وأنجيلون بمي جبا ممراتشن أستمرونا
ና እንዲህ አለ ሰባኪዎች እንደዚህ አለ ወንጌል ለቦታው ያስፈልጋልና እንዲህ አሉ መምራኖችን የጋበዙትንም ቃልዮት ያሰማልን እና መምህር ተክለ ወልድን ሁላችሁንም ሰባኪያኖችን ይቀጥል ይሄ ጉባኤ መቀጠል አለበት እኛ ገንዘብ ከመለመናችን በፊት መጀመሪያ ልጆቻችንን አባቶቻችንን በወንጌል መስራት አለባቸው ራሳቸውን መስጠት አለባቸው እንደነ መጋቢ ሃይማኖት መምር ሲሰያል ደግሞ አገልጋይ ያስፈልጋል ላሉን አገልጋዮች ለቦታው ጠንካራ አገልጋዮች ናቸው ግን የበለጠ ያሉ يا قوم بلفلت كسرنا نور ما يسرع تيان تجزي عبهير يفتح